ስራ ነው የመጣሁት። አለም ገና ነው ጌታ ያደረገልኝ ለእኔ። በቴሌቪዥን ስክሪን ላይ እጄን በማድረግ ለረጅም ጊዜ ያመኝ ነበር። እዚህ ስር የኤፒታይተስ በሽታ ነበረብኝ። አሁን እዚህ ከቀኝ እንትን ስር ያመኛል። በጣም ነው የሚያመኝ። ነቃም ሳነሳ ስተኛም ስገላበትም በጣም ነበር የሚያመኝ እና በጣም እየፈራው ነበር። ምክንያቱም ይሄ በሽታ ወደፊት ወደ ካንሰርነት ይቀየራል ተብሎ ነበር። መድኃኒትም የለውም እና እጄን በመጫም እሱ ሲጸልይ ማለት ነው በቃ አብሬው ጸለይኩኝ። ውሃም ካላችሁ ወይ ዘይትም ካላችሁ አርጓለ እዛ አስቀመጥኩኝ እና ከዛን ቀን ጀምሮ ምንም ነገር ህመም የሚባል የለም። ውስጥ አያመኝም ምንም ነገር። ይሄ በሽታ ስንት አመት ነበረብሽ? ረጅም አመት ነው። 96 ምናምን እንደዚያ ነው ያወቅሁት። ግን አያመኝም ነበር። አሁን ነው የጀመረኝ ህመሙ ነው። ያው ህመሙ ከጀመረኝ ያው ከጀመረ በኋላ አይድንም። ይሄ በሽታ ህይወትን ለመረባረብ የሚባል ነገር ነው ያለው። ያው መጨረሻ ላይ ህመሙ ሲጀምር ማለት ነው። ምንም አማራጭ የለውም፣ መድኃኒትም የለውም። እሺ፣ ከጸለይሽ በኋላ እጅሽን ጭነሽ ሄደሽ ተመረመርሽ? አልተመረመርኩም። ሲያምሽ የነበረው ነገር ግን ቆሟል። አያመኝም በምንም እንድታምረው። ልጄ ራሱ ወደ ላይ እንዲሰነሰብ ያመኛል። በጣም ነበር ያመስ መተኛት ራሱ አይሰጠኝም ነበረ። እግዚአብሔር ይባረክ። እስቲ ለኢየሱስ ስለልታ ጭብጨባ አምጡ። ወገኖቼ ኑኑ እባላለሁ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ባለፈው ሳምንት ወደ መጨረሻው ላይ ነበር የተቀመጥኩኝ። ጀርባዬ ላይ ትንሽ ቁስል ነበረብኝ። ጧት ወደዚህ ለመምጣት ስል ጡት መያዣ ማድረግ አቃተኝ። ቁስሉ እዚህ ጋር ነው። በጣም የሰፋም አይደለም፣ ግን ፔን አለው። ያመኝ ነበረ። ከዛ ነቢይ ዘካርያስ ለደም ብዛት ለህሙማን እዚህ እየጸለየ ነበር። መጨረሻ ላይ ወደዛ ሄደ ለበሽተኞች ለመጸለይ ብሎ። ከዛ ውይ መጣ አልኩኝ። አጠገቤ አሉ ሁለቱ አሉ አስታውሳለሁ። ከዛ ውይ መጣ አልኩኝ እና ደነገጥኩኝ። ከዛ ሀይላንድ ውሃ አጠገቤ ነበር። ወይ በእግሬ ልግፋው ይሆን በነካው አልኩኝ፣ በልቤ ማለት ነው። ከዛ ልብሱን መንካት አለብኝ አልኩኝ። በቃ ልብሱን ዛሬ መንካት አለብኝ። እዛ ሁለቱ አዎ ንኪው ንኪው አሉ። እዛ አለፈኝ። ሲያልፈኝ ወይ አልቻልኩኝም፣ ነቢይ አለፈ አልኩኝ። እንደገና ሁለተኛ መጣ። ለሁለተኛ ጊዜ ሲመጣ የነቢይን ልብስ ቀስ ብዬ ሰውነቱን እንዳይነካው ብዬ እንዳይሰማው ብዬ ልብሱን ወዲያውኑ እንዲች አደረግኩኝና ወዲያውኑ ሰውነቴን ነካሁኝ። የሚገርም ነው፣ የሚገርም የሚገርም ነው። ከዛ እሱ የሚገርም ነው። ሉቃስ ትዝ አለኝ። ሉቃስ 8 ላይ ጨርቁን በዳሰሰች ጊዜ የሚለው ነገር ትዝ አለኝ። ሃሌሉያ ሃሌሉያ ሃሌሉያ። እጅግም ደስ አለኝ። ወዲያውኑ ምን እፈልጋለሁኝ እንግዲህ ልብሱን ከነካው አልኩኝ እና በሉ ደህና ደሩ ብዬ ወደ ወጣሁኝ። የሚገርም ነው። እግዚአብሔር ክብሩን ይውሰድ፣ ክብሩን ጠቅልሎ እሱ ይውሰድ። እኔ ምንም ኃይልም ጉልበትም የሱ ነው። እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል ወገኖቼ። ከዛ አጠገቤ የተቀመጡት ሁለቱ ከዛ ጨርቁን ልብሱን በነካሹ ውሃውን ንኪው ንኪው አሉኝ። ውሃውን ቶሎ ብዬ ነካሁኝና ደጅ ወጥቼ ውሃውን ወዲያውኑ ጠጣሁኝ። ከዛ ልብስ ሸሚዜን ወደ ላይ አደረግኩኝና ወዲያውኑ ቀባሁኝ። የሚገርም ነገር ነው። ደርቋል፣ ምንም ነገር የለም። ሃሌሉያ እግዚአብሔር አምላክ። እኔ የምለው ነገር የለኝም። እግዚአብሔር አምላክ ዘመንህን ይባርከው፣ ዘመንህ። እኔ ደካማ ነኝ፣ እኔ ኃይል የለኝም። ኃይል የእግዚአብሔር ነው፣ ጉልበት የእግዚአብሔር ነው። ዘመንህ ይባረክ። እግዚአብሔር ዘመንህን ይባርክ ነቢይ። እግዚአብሔር ዘመንህን ይባርክ። እግዚአብሔር አምላክ ዘመንህን ይባርክ። እግዚአብሔር አምላክ ዘመንህን ይባርክ።
እምለው ነገር የለኝም። ቤተሰብህ ይባረክ፣ አገልግሎትህ ይባረክ፣ ዘመንህ ይባረክ። ተባረኪ። ለጌታ ልልታ ይሁን። ከቦታው ጠፋ ያለው ነገር ደርቋል። የሚገርም ነው፣ ደርቋል። ዛሬ የጡት መያዣ አድርጌ ነው የመጣው። ለኢየሱስ ልልታ ጭብጨባ ይሁን። ያመን ሁሉ ይቻላል ብሎት አሜን አትሎ ላመነ አሁን የተቀመጠበት ወንበር ላይ ራሱ ኃይል ተቀምጧል። በተቀመጣችሁበት በቆማችሁበት ቦታ ዛሬ ፈውሳችሁን ትቀበላላችሁ። አንድ ሰው እስቲ እጁን ከፍ አድርጎ አሜን ብለው ይውሰድ። እምነት መች ነው? እስቲ አሁን በሉ። አያችሁ አሁን በተፈጥሮ ህግ ቁስል ለመድረቅ ያለው እዚህ የተከፈተባት ነገር ለመድረቅ ሳምንት ሊፈጅ ይችላል። ነገር ግን እዚሁ ነው የደረቀው። ስትወጪ የሚገርም ነው። እስቲ በር ላይ እስቲ አጠገባችሁ የሚገርም ነው በሉት። አያችሁ እግዚአብሔር በዚህ ስላለ ጠላት የገደበው ገደብ፣ አሜን፣ ተፈጥሮ የገደበው ገደብ፣ አሜን፣ እግዚአብሔር ያንን ጥሶ በህይወታችሁ ላይ ይሰራል። አንድ ሰው እስቲ ጮህ አሜን ብለው ይቀበል። በቃ ዛሬ ላመኑ ሰዎች ይሄ ሆነላችኋል። ይሄን ያደረገው ማን ነው? እግዚአብሔር ነው። ደስ አለሽ? አብ እጅግ በጣም። ከዛም ማታ ደወልኩኝ ለእህቶቼ። ጎፋ ሄዳለሁኝ ብዬ ነበር ኤልሻዳይ። የሚገርም ነው፣ ለእኔ ሚራክል ነው አልኳቸው ለእህቶቼ ደውዬ። ምን ሆነልሽ? ቁስሉ እኮ የለም ምናምን። እውነትሽን ነው አሉ። ጌታ ነው ይህንን ያደረገው፣ ሰው አይደለም ጌታ። ወደዚህ ስትመጪ ቁስል ነበር፣ ስትወጪ ግን ደርቋል። የለም ሰናይ ትባላለሁ። የመጣሁት ከዚህ ከአዲስ አበባ ነው፣ ከጥቁር አንበሳ አካባቢ። መጋቢት 28 በጣም ታምሜ ነበር። ለሶስት ቀን ምግብ አልበላም ነበር እና በጣም ታምሜ፣ ውሃም አልጠጣም፣ ምግብም አልበላም። ጮጋሬን ያመኛል፣ ሌላ ሌላ በሽታም ያመኛል። ግን የመጋቢት 28ቱ የመጨረሻ በቃ ልሞት ነበር እና ጓደኛ ዘካርያስ ጋር እንሂድ ተነሻለች፣ ተዘጋጅተች ጠብቅኝ እንሂድ ስትለኝ፣ አይኔ አልችልም፣ አልሄድም፣ ጉልበትም የለኝም፣ ሰውነቴም ይንቀጠቀጣል፣ ለሶስት ቀን ምግብ አልበላውም አልኳት። ግድ የለሽ ምንሂድ ምናምን ብለኝ ቀጥራኝ ተጠባበቀን መጣን። ስንመጣ መቀመጥ አልችልም፣ መቆም አልችልም፣ ሰውነቴ ይንቀጠቀጣል። እዛች ጋር ነበር የተቀመጥኩት፣ እኛ ነበረ ውጭ ወጣ ነበረ። ከዛ እሱ መጣና እህቴ አንቺ ቀን ነው ዛሬ መጋቢት 28 ጥቁር ካባ ከላያች ላይ ተገፏል፣ ጨብጭኝ አለኝ። ቀና ብዬም ራሱ መያዝ አቃተኝ። መቆም አልቻልኩም። ጉልበቴ ሁሉ በቃ ይንቀጠቀጣል። ወገቤንም ያመኝ ነበር። ከዛ እንደምንም ብዬ ቀና ብዬ ጨበጥኩት። የአንቺ ቀን ነው የእኔ ቀን ነው በይ አሜን በይ አለኝ። አሜን አልኩት። ከዛ በቃ ወደ ቤት የገባሁት፣ ቤት ስገባ የማልበላ ምግብ በላው፣ ውሃውም ጠጣው። በቃ የባለፈው ቅዳሜ ሊመሰክር ነበረ፣ እሱ አልነበረም፣ ምስክርነትም አልነበረም። ወደ ቤት የገባው እና ደስ ብሎኛል። ጌታን አመስግን። በጭብጨባ ጌታን እናመስግን። ከዛ በኋላ የለም ሰውነትሽ ላይ ማበላ ምግብ ራሱ እበላለሁ። በቃ ለመሞት ሞት ሞት ይልሽ ነበር? አዎ ሞት ሞት ይል ነበር። እኔ ምንድን ያልኩሽ ስጸልይልሽ፣ የሞት ካባ ከላይሽ ላይ ተገፏል፣ የአንቺ ቀን ነው ዛሬ፣ ተነሽና ጨብጭኝ አልከኝ። እዛ ጋር ተቀምጬ ነበር። ሞት ተሰርዟል። እስቲ አጨብጭቡ ለኢየሱስ። ይህን ያደረገልሽ ማን ነው? ጌታ ነው። ለእሱ ምን ታያለሽ? አድርገህልኛልና ለዘላለም አመስግን ይሃል።